اوكي ودا اغزابير قال نيدالن يا دانيلن مصحف تنبيته دانيلن ياتنان نو زاري كفل 22 نو مراف 9 لاينن يالنو انغتوچاچن زق ارغن انصلينا تمرتاچنن نكتلالن اغزابير وينا مسغنالن اسكاون درس لباركن مكاكلاچن سلنبرك مگنيت سلتسمان انا مسغنالن اونم دمو بقاله ودنيا اندتمتا اغزابير هوي قاله للباچن اغزابير هوي لامروچن نفساچن لمنفساچن اندينناگر صلياللوي جيتا هوي ملكام انديونل تناگرن قالن بلباچن صلات انديصاف املاكاچن هوي يسمانوم كنيا غار انديكر لبذ زمان دي تقمن اندترادان صلياللوي انينم ماسبي وگنوچينم ماسب بجيتا بيسوس كريستوس سم مراف 9 لا يگبانو يالفو سامنتنو مراف 9 بتام اسفلاغي يونه مراف اندونه نغرياچوالوين الدغمم سامنت يالكوتن هولو گن لهولو نغر بتام اسفلاغي يونه نغر يمناگنيو مراف 9 لاي نو يدانيل مصحف تمرتون كجمرنبك گيزي جمرو اندنگركواچو يعلمن تاريخ تاريخ كل جزئ كهونه بوالا نو ميصافو دانيال المصحف سناي گن اسقدمو يعلمن تاريخ كله يصافبت نو لك اغزابير اندالو نو يعلم تاريخ يهدو كزي ميتنسا يدانيال المصحف يتنبيت كله قلف نو اننم دغاگمي نگرياچوالو دمو بتلي مراف 9 بتام اسفلاگي اندونه مسيحاوي لونوت تنبيتوج هلو مسيحاوي لونوت تنبيتوج هلو بتليم ورفيت يهنالو بلن سلم من نطبقو يمكراو زمان ياسدن يو كريستوس مقلس يشوى مثليلوج هلو نقروج وانا قلف يهن اندهن نقرأيشو هلوين يالفو سامنت مسيحاوي لونوت تنبيتوج قلف نوبياشو هلوين ليلام هارغ لستاچو يه مراف 9 يتنبيتوچ كله جربا نو يجربا اطنت نو يجربا اطنت كليله سو مقوم اندمايچل مالته نو مصحف قدس است يالو تنبيتوچ بمولو بتلي ودفيت ليونو يالو كريستوس تكور يونو تنبيتوچ بمولو لننيا يجربا اطنت نو اسفلاغي نو گن እንዳየነው ዳንኤል ዘው ብሎ ወደ ትንቢቱ ሐሳብ አይገባም ራሱ ምራፉ በሶስት እንደሚከፈል ነግሬያቸዋለሁ ከምራፍ 9 ከቁጥር 1 እስከ 3 ላይ ያደረገው የእግዚአብሔርን ቃል መረመረ የነቢይ ነው እንደገና የትንቢትም ተማሪ ነው የእግዚአብሔር ቃል ምን ይላል የቀደሙት ከእኔ ሌላ ያሉት ነቢያቶች ምን ብለዋል ያንን አየ አወቀ ከቁጥር 1 እስከ 3 የምናየነን ነው ካወቀ በኋላ ከቁጥር 4 እስከ 19 ድረስ የምናየው በእግዚአብሔር ቃል ላይ የተመሰረተ ጸሎት ሲያደርግ ነው የእግዚአብሔር ቃልና ጸሎት እጅና ጓንት ናቸው ብያቸዋለሁ የእግዚአብሔርን ቃል ነው ሰው መጸለይ ያለበት እግዚአብሔር የሚሰማው ጸሎት ለናረግ ከፈለገን የሚጸለየው ጸሎት ሁሉ እንደ ቃሉ እንደ ፈቃዱ መሆን አለበት ብለናል እንደ ፈቃዱ አንዳች ብንለምን ይሰማናል ነው የሚለው እንግዲያው ፈቃዱን እናውቀው ፈቃዱ የተገለጸበት በቃሉ ስለሆነ ጸሎታችን እንደ ቃሉ መሆን አለበት ከቃሉ ውጭ መሆን አይገባውም ዳንኤል ቃሉን ይዞ መርምሮ ባየው ቁጥር 3 ውስጥ ያየውን ነገር ይዞ ወደ እግዚአብሔር ጸሎት ሲቀርብ ነው ያየነው ከቁጥር 20 እስከ ቁጥር 27 ድረስ የጸሎቱ መልስ ፈጥኖ ሲመጣ ገብርኤል እየበረረ ይመጣና ጸሎቱ ተሰምቷል ብሎ የጸሎቱ መልስ ሁሉን ነገር ይነግረዋል ይሄ ምዕራፍ 9 የትንቢቶች ሁሉ የጀርባ አጥንት ነው ያልኩት እንግዲህ ያለው ከቁጥር 20 እስከ ቁጥር 27 ባለው ክፍል ውስጥ ነው አጭር ነው በጣም ሰባት ቁጥሮች ናቸው ግን የጀርባ አንጥንት እስከ ወንድረስ አስፈላጊ ነው አልደረስንበትም
يدنو سك كتر صوست بيتشانو يالفو سامنت اندتا نگا گرنو دانيل مراف سوات تلاس دنگاج نگرائتو نبر سلطن نشوكند سلاسطن يو كرستوس هزبو يعني ميلاچو عودوش بزامك راوس اندم يالفو يترد داي مثلا هزبو ني مينكا سلمستلو بتامنو يتربشو اندگنا دمو اگزابير انت لزان يو گنا بزمن مچرشا لمي متاو تچنقال گن ليلام هزبو ني مينكا ليلة نشك أندال بلو سلا أنطوكيو سينغرال سلا أنتيكس the force مالتنو ندومي أنتيكس the force مجرش علي لميمة تاو حاسسن يو كرستوس پروفا ندونا هلو نغرأيكو اللوين سلا زه سلا نغرأو بات آمنو يتاممو بات آمنو يتسمو سو بمنفسو سيتاوك بسغاوم يتاوكال يمنفس نغر سغانم سغا فكت يارغال بسغام يسمعوال سلازي امو ينبر يلا ندوم امو تولو تنيتو نبره گن مچرشا لاي تنساو يمنگستونم سرا مسرا جمركو يلا مراف 8 مچرشا لاي يايينو نو انا اهون دمو زي مراف 9 لاي داريوس بنگسه بمجمرياو عامت بلو نو يجمرلن راي ايه هي يا يو صوستن يو راينو دانيل راسو يا يو كذي وفيتي ليلوشن رايني ترقومو آهنگن راسو راسو يا يو راي يه صوستن يو نو مراف سبات لين دون ايين مراف سمنت لين ليلون ايين يه صوستن يو نو مچينو ايو تميلو داريوس بنگس صوستن يو ما نو يم جمريو آمت يلال داريوس بنگس يم جمريو آمت وريت وصدن بتلو አሁን ያለነው ምራፍ 9 ላይ ነው ወደ ኋላ ልባርጉ ብዙ ጊዜያቶች አልፈዋል አሁን ወደ ኋላ ወስዶን ምራፍ 5 መጨረሻ ላይ ነው ወሰደን ዳሪዮስ ሲነግስ ብልጣሶር ሲገደል የባቢሎን መንግስት ሲወድቅ አይተናል ምራፍ 5 ላይ ማኔል ቴቄል ፋሬስ የሚለውን ቃል ከተረጎመለት በኋላ ወዲያ የሆነው ምንድነው የዳሪዮስ ጦር መጣና አሸነፈ ገባ ራሱን ብልጣሶር ሳይቀር ተገደለ መንግስታውን ከባቢሎን እጅ ወደ ሜዶ ፐርሺያን ተሸጋገረ ምራፍ 2 ላይ ባየነው ምስል መሰረቅ ከሄድን የወርቁ ራስ ዘመን አበቃና የብሩ ድረትና ክንድ ሁለት ነው ሜዶ ፐርሺያ ሜዶ ፐርሺያ መንግስት تامرا منغس تقوى قواما سلزي ودزاني ملسن بليلا منغد مراس من تلاي كايو هلتن يو رائي عصرا هلت عامت بوهالا مالتنو لبارغو زي قالون سندگرسو بتام كاللالي مسلنال ودعوني مسلنال 12 years gap اللو مراس من تلاي يايون رائي كايو بوهالا اون زي مراس تين لاي يميانسان لنن ለማየት የ12 ዓመት ታሪክ አለው ማለት ነው መካከሉ ስለይት ማርገን ነበር ይሁን ደሞ ዳሪዮስ በነገሰ የመጀመሪያው ዓመት ስለሆነ ካልኩሌት አረገን ዳሪዮስ የነገሰው ባቢሎን የወደቀችው ሰ የነገሰው 539 BC ላይ ነው 539 BC ስለዚህ የመጀመሪያው አመቱ 539 538 ሁለቱ ላይ ነው ስለዚህ 538 ን እንወሰድና ናቡከደነጾር አሸንፎ ወደ ኢየሩሳሌም የገባበት ጊዜ ደግሞ 606 BC ነው ስናቀናንስ 68 ነው ከ606 BC 538 ስንቀንስ 68 አመት ሞልቶታል ማለት ነው 68 አመት ዳንኤልም ተማርኮ እኮ አሁን ባቢሎን ከመጣ 68 ወጣት ነበር ልጅ ነበር አሁን ምን ያክል እንዳረጀ ተመልከቱ አይ ካልኩሌሽኑን ራሱ ዳንኤል ሶስቱ ጓደኞቹ ከጥቂት ህዝብ ጋራ መጀመሪያ ምርኮ ሄዱ ሶስት ጊዜ ነው ተማርኮ ሄዱት
كذا الناس بوكال لو تميمتوا عندامت بيجانو عندامت نو ياو ك سدسمتوا أمس كاسبناو سرسا سبات عامت نو مالت نو إن كالكوليت يارغن بمكنيات دانيال من هذا الرجع يمركو زمن مچين دميابكا ماوك فلقة يمركو زمن مچين دميابكا ماوك سفلق ياو برسو زمن مچين بدانيال زمن صوت نبي يوشناچو دانيال انشام رويالوت ما تاوكو كونا لنگراچو إرمياس دانيال نبي يوزكيل نيني باند زمن يغلق قلوناچو كصوتو تالاقو إرمياس نو إرمياس كرمو اندوم لجونو هلو سايكر يروساليموس إرمياس سننا گرسي تنبي دانيال سمتو ليهوني چلال نا دانيال لجنو نا إرمياس بزمنو ينبرانو مركو سايمت آبفيت يسرائيل نزم آستنك قوال تنبيت تنبيت إرمياس غبتا چوبتا نبو يالفو سامنتا يتنوال مركو سايمت آبفيت آستنك قوال كهات ياساچو كمبيتنين نتاچو يتنسا مركو اندمي متا تلات اندمي متا ماركواتشو لسبا عامت بسو اگر مركو نياهونو اندمي نورو تنبيوال بمركو گيزي وسدمو عندان سووچ بمركو زمنوس دست بلواتشو انداي نورو ياتاللو بغزابير سم يسراو گيتا غزابير انديلال بكا አሁን እኮ ነፃነት ሊመጣ ነው ትሄዳላችሁ ነገር ይቀየራል ይለወጣል እያሉ እንዳይኖሩ ኑሮን ሲሪየስ የሆነ ኑሮ እንዳይኖሩ ተክለው አርሰው እንዳይኖሩ ቤት ሰርተው እንዳይኖሩ ስለደረጓቸው ኤርሚያስ እንደገና ከኢየሩሳሌም ራሱ ተማርኮ ወደ ግብጽ ተወስዷል የዛው ነው የሞተው እና ከግብጽም ከኢየሩሳሌምም መናገር አላቆመም በእግዚአብሔር ስም كيرساليم إلاكونم دبدا بيئتنال إني الله كواتشو ميلال نني مياساسوتو تنبيات إني الله كواتشو مغريسو كالله كواتشو كاكيساتشو يوتونو ميتنبيوت مالتنو إنا اندزابل هولو اندالة آيتنال هيدنا يهر مياسن مصاف عن ببب يزاري سامنت آيتنوال يهر مياسا همستلائي كهازتنجلائي هيدن يانببون سيانببو يمركو زمن سبع عمت نيتبالو سبع عمت نو سبع عمتو سيالك اني قوبن ياتشو هاللو بلو عالك زيابير سبع عمت انقريو كالكولي تاريخ نو سرسا سمنت عمت نو عدلو سندكرر هولت بيچا يجي زيون مكعرف تردى بتعم مكعرفون سلا تردى واو ينقر بتعم تكعرفوال بلو عالسوا ليلاو دمو ياسبو إسايياس يتنبيو سلاندسو إيهسو كما ولدو هلت متو عامت كرمونو إسايياس يتنبيو إسايياس سبات متو منامن عامتو سينبرن عون من ناوراو يالنو عمس متو منامن بيسيوستنن عون من ناوراو باري يالو اكزابير اندمياس نساو سو عواج اندمياوتا اسرائيلن عودوشن افكت اميارق عواج اندمياوتا سلاند نغوس جنا ساي ولد بفيت تنبيو نبر سلاكي روس مالتنو انا هون يميغرمو دانيال كيروس سلطان لاينو يالو منغست يميدو بيرشيا منغست نو سنمار كيروس يبلاينت اندالو نغرياچوالوين اند بدبوانه مايتاچو اندونه يقومچو باندو گن نو هايلو كولتو كزي تامرا منغست گولبت يالو ببيرشيا نو انا بيرشيانوش ناچو بتام هايلنيا ينبرو ينبرو ازاي بيرشيا زوفان لاي كيروس منورونم ايتوال نغرو غتم تم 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 ببلوال اهون ايو يقراو اهون سايو 2 عامت نو كيروسم نصا ياوطال ينصانت يميسط اواجا وجال يتبالو سلطان لاي الله بزي غزي من لا درغال ودا صلوت ودا صلوت ندو فيتينم ودى اكزابير عاق اناو يلان قطر صوصت لاي تزي لاي جوان فيتين ودى اكزابير عاق اناو يهلو نگر ملسي اللو اكزابير غانو ليلا غامان نم غاي اللو يهلو نگر ملس ودى اللو مجمّر يام كا
كالمت تازاتشن كهات ياتشن يتنساو لوندي متابن يفك ادرسونو اون مانساتي ميشيلو سوبيشانو سلازيم فيتن ودك زابير اك اناو يلال فيتن ودك زابير ماكنات زمبولو يمس اللي ويم يسميت جوداي بشايدلم اونتن يان السا اونتن ياسات اونتن يان ممالس يتايكال نا يبصوا وجه شجر إن ينشم روما لثنو لإخبار جربا مستثنو فيت مستت يو فيت ماكنات ودإخبار ليلا قدينو جربا مستت عالم التازس عامس إخبار روي عتاس فلقيم بكاي كيرداش مالتنو نا إهنو جربا مستت عالم التازس مششنو كإخبار مراكنو يسرائيل أبان شجر دمو ينبر إخبار بيرمي أستناغرو المرافولت كتر هيا سباتن اندقنا مراف سلاسة أولت كتر سلاسة سوستن إخبار من دم ملتسمو بدن بنيو جندون أباتي جندون أنت أباتي ندنغيون مانت والدهن يلالو فتاتشون مساهم جرباتشون ستون بمكراتشو إخبار تنست عدنن يلالو ودني يجو إنهم مجلس الحلو أنت مما توقعون تلاقينا هالين يانغيرن أساي الحلو. سلاس أولا سلاس أستن يا نبوك أدلهم يمشي رشاو. أوكي. أنا عندون أنت أباتي نيلالو فترة أشون تطوليلا نغير يا أورالو في ثا أشون سأون جربا أشون يساتون يال. بس غرا أشون كذيكن أدنى نيلون يال على إخبار. إنه تجرو. لإخبار جربا مستد. دانيال كن فيتين ود إخبار أكن ناويلال. عندنا نقدر لنقرأشوا سلا فيت ماكنات. فيت ماكنات مالت. بران ودهونو ود إخبار مكرم مالتنو. يتدبك نقرأيلم. ميستريلم. إخبار عين كإكسري هلو بلاينو. أما وكون نقرأيلم. فلذي فيتن ود إخبار ماكنات مالت جلس النت ترانسبارنسي مالتنو إخبار في طول النجار يهو يني قد يهو نينته بلو زرقف مارقنو فيتن ماكنات مالت تامان ينت أونستي مالتنو تقرا چنقن عباتا چنا الدام مجمع ريا هاتيا سيسرا كإخبار اندشش يولو مدبقنو قصو بيت إخبار عايم مالتنو. نا اندزان داد الرجا زاري من كوانينياو هولي زي كإخبار مشش انو الدالن. سوغن كإخبار ششتو وديت مملت يشلال. داويت كانت وديت ششالون دالت زي لاشوال وديت يت مملت يشلال. سمايلو تاول ودل كزا تاور دينيالي. اجو تلقنو. زوراي كلام هون بيل زوراين برهان تادر قوال كانت وديت مشش يتشالال سلزي مياواتاو فيتن ود اكزير ماكنات قلسنت برهانو قاممتات متايت هلوم بقلس راسن ما سايتنو اكزير دمو اندزي تواردو بفيتو امي متاون راسون لإخبار إكسريم يا كربونسو بس تنامي كربونسو يودال ليلاتك سنام ببيسا ياسر ساسد السولد نزين هلو جيسر تالتشنا نزي هلو ينينا چو يلا لإخبار نگرگن ودا زي ودا تهوت منفسوم ودا تسبره بكالي مودا مينكا تكتسو ملكة تالو ودا زي ودا تهوت تهوت تهتنا يتوار رسو بكالي مودا مينكا تكت إخبار اندي بلوال إخبار قال إهن يلال إن يدركوت من دنو من عينت قدنياني بلو لك قالو يمين كتكت إن تهوت ودهونا أم لكتا اللو إهنو سلزيم دانيل بزي عينت من قد سالوتن ده جمرة سالوتن دوم نقرأيشو هالوين راسون عوار دونو من عدركو يلال ماك لبشي يلال ماك اللان لقرن دايما سلايجو بلو كيدانو بزانج سيد درق نبر من البات كرسوس لنيا هلون سليك الرسالن راسا چن اندزا اندبلو كيدان ماسك آيتا ينور بنا منيا جن
ماك يمي كوسو كوس نغرنو كفيل اغور كغمل اغور ميسرى نغرنو لذي كربي هونو سمين شواوس بيسرال اني اوقالوين انا برنوس ميبالال برنوس يالا منم كالكا نيترا يالا لبس بتلبس سيكوسو كوس لي موك يجلال لبردو اغور كونجونو ده نينيا بتام دغا كونا اغور مينورو سوويش نايچو ميلبسوت انا جن باك الله يكون يكوسو كوسات ماك لبشيلال عمد دغمو عمد مندنو ينبر نغر بقى يلم اهون تقاتلو نو ادلم بيت تقاتلو ادلم دي كله نغر تقاتلو عمد اهون يالوبت هناتي لك اندزا اند عمدونن لمالت راساچون اواردو ببلو كيدان سوج انا عمد لا هوني يلال بقى من علن من لو من الله عمدنن بيه كذاس بوالا اندي صلي كولال صلي انديت ايس اوم كوين نغراچو الله صلوت كونجو نو صوم سي چمربت گلبت ياگنيال صلوت سي دمر صوم بريك ثرو نو بياچو الله انا نغروچن ملوت يچلال اگزابيرن اتنشن يسبال سلازي بزي عينت منگد ود اگزابير صليكو يلال جربا مفتت گن علمتازف نو بفيتو قربكو يلال قطر صوستن چرسنال قطر عراتن انان بالن قطر عرات وده عملاكي مود اگزابير صليو تنازجيم انديوالو گيتا هوي كمي ودو نات زازن كمي فتسموغار کالكي دان انامرتن يمتطبق تالاك انيم تاسفر عملاك نه انا ينقالو چن تنتن ود اگزابير قربو صلوتن تملكتو مجمره يصليو بغل يوتيون بغارا يوتاچن ኃጢአት የእግዚአብሔርን ተስፋ እንደሚያዘገይ ማወቅ አለብን ኃጢአት ኃጢአትን ለሚያደርገው ነፍስ ያከሳል ያገረጣል ያደነዝዛል ጉልበት ይሰርቃል የክርስቲያኖችን ኃይል ያጠፋል ያደክማል ፍሬ ያደርጋል ያስሸሻል ያስደብቃል ሰዎች ኃጢአት ሲያደርጉ መደበቅ ነው መሸሽ ነው ይሄ ነው نا اندت شاشو بقى سو اندى اغنيا چوم يفلقوت لذينو لك بطيچ اماريم هات ايات انمي ادرگون تاني کو اندت تالا يشنكورا متاچ ادرگال بقى ادرگ زيكو شنكورا نبر is nothing now بدام كبان نگرنو سلذي كاقزابير امنت ابقون تسوا مازاگيت بچاسي اون ياغدال يكلكلال سايا سيالون نانبالن مراف عمسازة تين كتر عند النولد إنهو يكزيابي ريج كمادان على ترچم جروم كمسمات عال دنك كورچم نگرگن ببدلا چوب نانتن ناب عملاك عچو مقاكل لأي تال لج انداي سمام حاتيارا چوفيتون كن نانت سورو تال سو لشاشي چلال لگرطا لكزيابير جربالي ستي چلال لكزيابير گن مادان او قمو او قم صلوتو مال سما مال عالم جوري كمسمات عال دنك ورچم چگر يونو هات اتاچو بنينا بنانت مكاكل كل كلوال گرگدا هونوال اگزابير انداي سما يمي كل كل نگر بينور هات اتنو سلزي هات اتن من نارگو گيتاچن يس كرستوس بمسكل لاي لنيا سلموت بدلاچن نولو تشكمو سلموت هات ات عند سفرا بيچانو مراغف ميچلو كرسوس مسكال سر وسدن بنسا بنزازي متال نو ميگبان سلامون من هلال مراف 28 مثالي قطر 13 حاتياتون يميسور عالمام يمنازز باتنا يميتوات كن مرتن ياگنيال حاتياتون يميسور عالمام حاتياتون سورو يلما سو منم يلم ገለያው ቂሆናል ቤተ ክርስቲያን አጣው ቂሆናል ሰዎች አውቅ ይሆናል ግን ኃጢአት ሰውሮ መልማት አይቻለም ኃጢአቱን የሚናዘዛት ንግግር ብቻ አይደለም እና የሚ ተዋት ኃጢአትን ይዙጌታ ወይ ኖ ኖ ኖ ኖ ኖ ኖ የሚ ተዋት ውልቅ አርጎ መጣል
አንቀሮ መጥፋት ነው ይለማል የሚለው እኔ የሚያድርጉ ናቸው ወደ ጸሎቱ ትኩረት እናድርግ ጸሎቱ ራሱ እንዴት ደስ የሚል ነው እግዚአብሔር እንዴት አድሬስ እንዳረገው ተመልከቱ ታላቅና የምታስፈራ አምላክ ሆይ እግዚአብሔር ታላቅ ነው አይደለም እንዴ ታላቅነቱን ህዝቡን ከግብጽ ሲያወጣ በጽኑ እጅ ባህር ከፍሎ ሲያወጣ ብቻ አይደለም ቀን በደመና ማታ በሳት አምድ ሲመራቸው ብቻ አይደለም ሲርባቸው መና በማውረዱ ብቻ አይደለም ሲጠማቸው ከጭንጫ ውሃ በማፍለቁ ብቻ አይደለም እግዚአብሔር አሁንም እንኳን ነኝ ምርኮኞች ግን ኢየሱስ ተብሎ ስሙ እንኳን አለባቸው በስሙ ተጠርተዋል ባቢሎን እንኳን ከገቡ የእግዚአብሔርን ታላቅነት ተመልከቱ ያደረገውን ሰለስቱ ደቂቃን ምራፍ 3 ላይ ያላየንም እሳት ውስጥ ተጥለው ሳለ አራተኛ ሆኖ የተገኘ ትልቅ ታምር ያደረገ ማን ነው እግዚአብሔር ነው እግዚአብሔር ታላቅ ነው ራሱ ዳንኤል አናብስ ጉድጓድ ውስጥ ተጥሎ በሚያስደንቅ መንገድ ያዳነ ማን ነው እግዚአብሔር ነው እግዚአብሔር በጣም ታላቅ ነው ስራው ታላቅ ነው ግን የሚናቅ አይደለም የምታስፈራ እግዚአብሔር ሊከበር ሊፈራ ይገባዋል ብዙ ሰዎች ፖሊስ የሚፈሩትን ያህል እግዚአብሔር ፖሊስ የሚፈራውን ያህል አይፈሩትም ወይም ሰዎችን የሚፈሩትን ያክል አይፈሩትም ሊፈራ ይገባዋል ፍሪያ እግዚአብሔር በጣም አስፈላጊ ነው ከጴንጤው ደግሞ ሙልጭ ብሎ የጠፋ ነገር ቢኖር ይሄ ነው ይሄ ነው ፍሪያ እግዚአብሔር ነው ይኸው ቃላቶቹን ተመልከቱ ይህን ካለ በኋላ ከሚወዱ ጋር ሁለት ነገሮች ምህረትና ቃል ኪዳንን የምትጠብቅ ለማን ነው እግዚአብሔር የሚጠብቀው ለማን ነው የሚጠብቀው ለሚወዱህና ትዛዝህን ለሚጠብቁ እግዚአብሔርን መውደድ አስፈላጊ ነው ትዛዙን መጠበቅ አስፈላጊ ነው ሁለቱን ከሚያድርጉት ጋራ ምህረትንና ቃል ኪዳንን የምትጠብቅ ምህረት ቃል ኪዳን መውደድ በጣም አስፈላጊ ነው እግዚአብሔር ምንድን ነው ያለው ጌታ ምን አለ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ብትወዱኝ ዘምሩልኝ አይደለም እኮ ብትወዱኝ ትዛዜን ጠብቁ ከወደዳችሁኝ ቃሌን አክብሩ ብትወዱኝ ትዛዜን ጠብቁ እንደው ዝም ብሎ ክርስቲያንነት እኮ ዝም ብሎ በቃ እንትን ሲሆን ይሰለቻል አይደለም ዝም ብሎ ቤተክርስቲያን መምጣት ብቻ ሲሆን አው ቤተክርስቲያን መምጣት አስፈላጊ ነው አምናለሁኝ ግን እሱ ብቻ ሲሆን አይደለም ብትወዱኝ ያው ዮሐንስ በመልእክቱ ያለውን አንደኛ ዮሐንስ 5:3 ላይ እናንብበው ኃጢአቱን የሚሰውር አይለማም የሚናዘዝባትና የሚተዋት ግን ምሕረትን ያገኛል አንደኛ ዮሐንስ 5:3 ነው ያልኩት ነው የሚለው አው ኃጢአቱን 5:3 ይላል ስቲያውቱን ነው አልፎ አልፎ አንዳንዴ እንዲያሉ ያጋጥሙ ምንድን ነው የሚለው እሱ ነው አዎ ትዕዛዙን የሚጠብቅ ነው የሚለው አንደኛ ዮሐንስ ምዕራፍ 5 ዮሐንስ መልእክት ትዕዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትዕዛዛቱም ከባዶች አይደሉም ትዕዛዞቹ ከባድ አይደሉም የእግዚአብሔር ፍቅር ይሄ ነው ምን ልናደርግ ነው እኛ ትዕዛዙን ልንጠብቅ ዋናው አስፈላጊ ነገር ይሄ ነው ከሚወዱህ ጋራ ይላል ምንድነው ከሚወዱት ጋራ ቃል ኪዳንና ምህረትን ተጠብቃለ ይሄ እኮ የዳንኤል ጸሎት ብቻ አይደለም የእግዚአብሔር ሰው ጸሎት ሁሉ እንደዚህ ነው ልክ ዳንኤል የጸለየውን ቃል በቃል ነህምያም ጸልዮታል
ሁለት ቦታ አንዱን አላነብላችሁም 932 ላይ ነው ምራፍ 1 ቁጥር 5 ንስቲ አንብቦ እንዲሁም አሉ አቤቱ የሰማይ አምላክ ሆይ ለሚወዱና ተዛዝን ለሚያደርጉ ቃል ኪዳንንም ምህረትን የምትጠብቅ ታላቅና የተፈራ አምላክ ነህ ዘም ብሎ አይደለም ለኖሚናል ለሆነ ሁሉ አይደለም ለሚወዱህና ተዛዝህን ለሚጠብቁ ምን ታደርጋለህ ቃል ኪዳንና ምህረትን የምትጠብቅ ብሎ ይጸልያል እንዴት እንደጸለየ ደሞ ተመልከቱ ወደ አምላኬ ወደ እግዚአብሔር ጸለይኩ ይላል ይሄ ወደ እግዚአብሔር የሚለው በኦሪጅናል ቋንቋው በብራይስቱ ያህዌ ነው የጻፈው ያህዌ እግዚአብሔር ብዙ ስሞች አሉት እግዚአብሔር ስሙ ብዙ ነው በሽበሽ ነው ያህዌ ግን የቃል ኪዳኑ ስሙ ነው ዳንኤል ውስጥ ያህዌን ሲጠቅም በኦሪጅናሉ ቋንቋ ይሄ መጀመሪያው ጊዜ ነው እግዚአብሔርን ብዙ ቦታ ጠርቷል ያህዌ ወደ ያህዌ ጸለይኩ ይላል ዝም ብሎ ስሙን ብቻ አይደለም ወደ እግዚአብሔር ብቻ አላለም ወደ እግዚአብሔር ወደ አምላኬ የማን ነው የእኔ ይሄ ነው የእርሱ መሆን አስፈላጊ ነው ጸሎታችን እንዲሰማ የእኔ የሚላቸው እኛም ደግሞ ደፍረን እግዚአብሔርን የእኔ ለማለት የምንችል ሌላም ነግሮና ሌላም ቁም ነገር ነው እዚህ ጥቅስ ውስጥ ያለው ዝብዬ ጸለይኩ አይልም ለፈለፍኩ አይልም ተናዝዬ ጸለይኩ ነው የሚለው ኮንፌሽን መዝገበ ቃላ ኮንፌሽን ምንድነው ብላችሁ ትመለከቱ የሚለው to admit one's guilt ጥፋታችንን ወንጀላችንን በደላችንን admit ማድረግ yes እኔ ጉደኛው ነኝ ማለት እሱ ብቻ አይደለም ወይንም to acknowledge one's sins ይላል ይሄ መዝገበ ቃላት ዲክሽነሪ ዌብስተር ወይ ሌሎች ሁሉ የሚሉት ናቸው ይሄ ቃል ግን በግሪኩ ልታዩት ከፈለጋችሁ ትርጉሙ to say the same thing ማለት ነው የግሪኩ confession ለሚለው ቃል ትርጉም ያንኑ እግዚአብሔር ያለውን ነገር ማለት ነው እግዚአብሔር ስርቆት ኃጢያት ነው ካለ የስ ጌታ ሆይ ስርቆት ኃጢያት ነው ሌባ ነኝ ኃጢያተኛ ነኝ እግዚአብሔር የሚለው ራሱን ነው ማለት ዝሙት ከሆነ እንዲሁ ነው ትዕቢት ከሆነ እንደዚሁ ነው የሆነውን ነገር እግዚአብሔር ነው ያለውን ያንኑ ማለት ነው ኮንፌሽን ማለት አናነ ጮሌነን ሳናሻሽል ምክንያት ሳንፈጥር በቃላት ሳንጫወት እግዚአብሔር የቃላት ሩምታ ምንም አይለውጠውም እግዚአብሔር ሁሉን ነገር ያያል እንዳለ እኔው ይሄን ያደረኩ ብሎ መናዘዝ ነው እየተናዘዝኩ ነው የሚለው ቁጥር 5 እና ያለን ጸሎቱ በጣም ኃይለኛ ነው እንዳልኳችሁ የምልጃ ጸሎት ምልጃና ልመና ጸሎት ምሳሌ ከሆኑት ሶስት ምዕራፎች አንደኛው ነው ብያቸዋለሁ እና ሌላ ቦታ የማለዱ የሉም ማለት አይደለም አብርሃም ማልዷል 10 ሰው እስኪ አልገኝ ብሎ እንዲህ ቢገኝ ጌታ ሆይ ታጠፋለህ ወይ ያለ ያ ምልጃ ነው ሙሴ ማልዷል ለህዝቡ ራሴን ቅባክን ህዝቡን አታጥፋ ያለ ግን ረጅም ከሆኑ የህዝብ ጸሎት ከሆኑት አንደኛው ይሄ ነው ከሶስቱ ምሳሌ 999 የዛሬ ሳምንት እነኚህ ሶስቱም የሚገኙት ዘጠነኛ ምዕራፍ ላይ ነው እዝራ 9 ላይ ነህምያ 9 ላይ ብዬ ነግሬያቸዋለሁኝ ሳናሻሽል ነው ቁጥር 5 ኃጢአትን ሰርተናል በድለንማል ክፋትንም አድርገናል አመጸንማል ከትእዛዝና ከፍርድህም ፈቀቅ ብለናል ኤው እንደነገርኳችሁ የወጣው በልጅነቱ ነው 14 አመት 16ም ካልና አንዳንዶች 16 ይላሉ አሁን ሽማግሌ ነው አርጅቷል የቀድሞ ካልኩሌሽን ብንወስድ ወይ 82 አመቱ ነው በ14 ከወጣ 80
አራት አመቱ ነው ደሙን ጥሩሶ ነው ከኢየሱስ ክርስቶስ ቀጥሎ ለናነጻጽር አንችልም ክርስቶስ አምላክ ነው ግን አንድም እንከን መጽሐፍ ቅዱስ የማይጽፍበት ሰው ነው ይሄ ሰው የውቱንም አይተናል እስካሁን ተምረናል አሁን ግን ተመልከቱ በድለው አላይልም በድለናል ይኸው በነኛ በበደለኞች የምልጃ ጸሎት ማድረግ ከፈለግን በእነሱ እግር ስር ሆነን ነው በእነሱ ጫማ ላይ ቆመን ይሄ እንግሊዝኛ ቃል ነው ግን እነሱ የሚሰማቸውን እንዲሰማን ሆኖ ነው መጸለይ ያለብን ማለት ነው ስለዚህ አምስት ንስሐዎች ኑዛዜዎች ሲያረግ ታያላችሁ በዚህ ቁጥር ብቻ ቶሎ ቶሎ እንሂድ ኃጢአትን ሰርተናል በቃ ይሄ ጥቁር ነገር በደል ነገር እግዚአብሔር የማይወደው ነገር ለምን እንደ እስራኤላውያን ሁሉ ይደረሰባቸው ለምን ኢየሩሳሌም ፈራረሰች ለምን ያ የከበረ መቅደስ ውበታቸው የከተማውም ውበትሱ ነበር አሁንም እስራኤል ብትሄዱኮ የእስራኤልን ፎቶ ገዝቻ መጣለው ብትሉ በጣም ያሳዝናል ግን ያ መቅደስ አይደለም ያለው ሌላ ነገር ነው መስኮፎ ማር ነው ያለበት ያለው እሱ ነው 22 ካሮት ጎልድ ለብሶ ንጉሥ ሁሴን ያደረገውን ከተማውን የያዘው እሱ ነው ለምን ፈረሰ ያ ወታደር ከመጣ ደግሞ ብዙ ነገር አለ ብዙ ሰዎች አልቀዋል ለምን ሞቱ ወታደር ከመጣ ሬፒስቶችም አሉባቸው ብዙ ሰዎች ሬፕ ሆነዋል ለምን የሁሉ መከራ ለምን ወደ ማያውቁት ሀገር ተወሰዱ ከቤታቸው ተፈናቅለው ለምን ሄዱ ኃጢአት ምክንያቱ ኃጢአት ነው ኃጢአትን ሰርተናል የማድረግም ያለማድረግም ኃጢአት እግዚአብሔር አድርጉ ያለውን አለማድረግ ነው እግዚአብሔር አድርጉ ያለውን አለማድረግ ብቻ ሳይሆን አታድርጉ ያለውን ደግሞ በድፍረት ማድረግ ነው ኃጢአትን ሰርተናል ኑዛዜ ነው ያው እግዚአብሔር ኃጢአት ብሎታል ኃጢአትን አርገናል ሌላም ቃል ተጠቀመ በድለንማል አምስት ነው ብያቸዋለሁ እዚህ ጥቅስ ላይ የምናየው we have committed iniquity መበደል ክፉ መሆን ኢሞራላዊ መሆን ኃጢአት እንድናደርግ የተጋፋፋንበት ሞቲቭ ነው iniquity action ሳይሆን the character of that action ማለት ነው iniquity ምንድነው ያን እንድናደርግ የተገፋፋንበት ሐሳብ ለክ ሚክያስ እንደሚለው ብራፍ 2 ቁጥር 1 በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው ኃይል በእጃቸው ነውና ሲነገር ይፈጸሙታል መኝታቸው ላይ ሆኖ ከፋትን ለማድረግ የሚያስቡ ይው የምትመኙት ነገር በአእምሯቸው የሳላችሁት ፊልም ከቀረጻችሁ I'm sure they will you will play it play ነው የምታደርጉት ከዛ በኋላ ወዮላቸው ሲነጋ ከመኝታቸው ተነስተው ያድርጉታል ያ ክፋት ነው በደል ነው ማለት iniquity ነው ሶስተኛው ክፋትን አድርገናል ዛሬ ወንጀል የሚባለውን ሁሉ ማለት ነው በዛሬ ቋንቋ ፍርድ ቤት አቅርቦ በላያችን ላይ ትልቅ ፍርድ ሊያመጣ የሚችለው ነገር ሁሉ ክፋት ገሌ ክፉ ነው ሲባል ውሽ ክፉ እኮ ነው ክፉ ሰው የማያደርገው ነገር የለም እና ልጁ ላይ ልጆችም ሆነ ወላጆቻቸው ላይ ሳይቀር ክፋት የሚያደርጓሉ ክፋትን አድርገናል ሌላ ቋንቋ አምጸንማል አመጽ እግዚአብሔር ላይ ኃጢአት በሌላ መንገድ ምንድን ነው ብትሉ እግዚአብሔር ላይ ጦርነት መክፈት ነው ወደዳችሁም ጠላችሁም ኃጢአት ስታደርጉ እግዚአብሔርን መዋጋት ነው ለዚህ እኮ ነው ከእግዚአብሔር ጋር ሰላም አድርገናል የሚለው መጽሐፍ ቅዱስ አእምሮን ሁሉ ስለሚያልፍ ሰላም ይናገራል የስ ግን ደግሞ ጳውሎስ በሮሜውስ እንዳለው ከእግዚአብሔር ጋር ሰላም ማድረግ ማለት በቃ ውጊያ ትተናል ጦራችንን አስቀምጠናል ማለት ነው
هاتي أسن نادر طرنت مكتم نوك إغزابير قال بسو لاي بيتشاس هون بإغزابير لاي بقالو لاي ببيت كريستيان لاي إغزابير بقباتشو لاي طرنت ميارغو سووش وطيتاتشو أسا الزاينو أي چالو عندا چوم سيربو على يوني عمز قالو متال عصرو هكوش ليوني چلال يعني متاس إياوكو محفرس مالتنا عمز انمال تملكتو إغزابير إميلون عمز إميلون عمز انمال ليلا عمز تنيون كتزازنا كفردهم فكك قبلنال يهودز جرباتشون نيسيتوت إياوكو جرباتشون لإغزابير يا نولو لا رجل لاجو دنك تامرات لا درجل لاجو كسو يتلا يوصلون وايد اللهم كسو ماس دنك نجر ويمترو سو يوصلون وايد اللهم سلام مرت أجو بيجا سلو الدنا أجو بيجا يا درجون نكو إير ماس سبات كتر همس كتر هاس دستميلون نسمة አባቱ ቻቹ ከግብጽ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየእለቱ እየማለዱ ባሪያዎቼን ነቢያትን ሁሉ ልከባቸው ነበር ነገር ግን አንገታቸውን አደነደኑ እንጂ አልሰሙኝም ጆሮአቸውንም አላዘነበሉም አባቶቻቸውም ካደረጉት ይልቅ የባሰ አደረጉ ከግብጽ ከወጡ ጀምሮ መናገር አቁም ያላውቅም እግዚአብሔር መናገር ያቆመበት ጊዜ አለው ይናገራል ይሄው በእኛም ዘመን እግዚአብሔር ይናገራል ይናገራል ቃሉ ይሰበካል ይሰበካል 500 ሺህ ስብከት ቢገባብንም ምንም ለውጥ የለም እኛው ነን ተናግሬ አቁም ያላውቅም ዳዊት እንደውም በተለየ መንገድ ያቀርበዋል የዳዊት መዝሙር ምዕራፍ 81 ምዕራፍ አይባልም መዝሙር 81 ቁጥር 13 እና 14 እናንብበለን ህዝቤ ሰምቶኝ ቢሆን እስራኤልን በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኳቸው ነበር በሚያስጨንቋቸው ላይ እጄን ባልጣሉ ነበር አያችሁ እግዚአብሔር የሚለው አያሳዝናችሁም እግዚአብሔር እንዴት ሲል ሰምቶኝ ቢሆን ኖሮ ዛሬ ስለኛ ምን የሚባለው ይሄ ነው ሰምቶኝ ቢሆን ኖሮ ህዝቤ አይሸነፉም ነበር የሁሉ አይደርስባቸውም ነበር ይው እግዚአብሔርን ታዘን ቢሆን ኖሮ ሊሆን የሚችለው ነገር ሁሉ አስቡት አናኖቻችሁ ልጆቻችሁ ላይ ይሄ ስሜት አላችሁ እርግጠኛ ነኝ ሰምተውም ቢሆን ኖሮ የሚል አናኖቻችሁ ጓደኞቻችሁ ላይ ብዙ ክርስቲያኖች ላይ እኔ አለኝ ሰምተውም ቢሆን ኖሮ እላለሁ እግዚአብሔር ደግሞ ሰምተውኝ ቢሆን ኖሮ ዳንኤል 9:7 ደግሞ አንብብል ጌታ ሆይ ጽድቅ ለአንተ ነው እንደ ዛሬም ለኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅም ላሉት አንተን በበደሉት በበደላቸው ምክንያት በበተንበት አገር ሁሉ የፊት ረፍት ነው ያው ጽድቅ ለአንተ ነው እግዚአብሔር ጻድቅ ነው ግን እኛ በእንበት ሀገር በርቁም ይሁን በቅርብም ይሁን በተበተንበት ሀገር ሁሉ የፊት ሀፍረት ማለት public shame ማለት ገሌ ጴንጤ ነው ተብሎ ገሌ ክርስቲያን ነው ተብሎ ገሌ እዛ ቤተ ክርስቲያን አባል ነው ተብሎ አሁን ግን እንዲህ public shame ሀፍረት እና በርቁም በቅርብም ችግር ሆኖብናል ይላል ኤርሚያስ 12:1 እንደገና መዝሙር 11:7ን ሙሉ አንብበው እግዚአብሔር ጻድቅ ነው በሌላ መንገድ አይሳሳትም እግዚአብሔር በሚያደርገው ነገር ሁሉ ትክክለኛ ነው የሚያሰውቀው ነገር የለም ለምንገኝበት ሁኔታ ሁሉ ጥፋቱ የኛው ነው እግዚአብሔር የሚለውን አሁን እኔን ጉደኛው ማለት ነው አንዳንድ ሰዎች ምክንያት ይፈልጋሉ ያሻሽላሉ ወይንም እግዚአብሔርን የሚወቅሰዋል እግዚአብሔር ላይ ቂም ያለው ጴንጤ ብዙ ነው አዎ አንብበው
አቤቱ ካንተ ጋር በተሟገቱ ጊዜ አንተ ጻድቅ ነህ ነገር ግን ካንተ ጋር ስለ ፍርድ ልናገር የኃጢአተኞች መንገድ ስለምን ይቀናል በደልን ስለሚያድርጉ ሁሉ ስለምን ደህንነት ይሆናል እግዚአብሔር ጻድቅ ነው ጽድቅንም ይወዳል ቅንነት ግን በፊቱን ታይዋለች ሁሉ መዝሙርም ላይ ያለውን አነበብከው ሶስት ጥቅስ مزمور 11 7 مزمور 33 5 مزمور 89 14 ነኝ ሁሉ የሚሉት እግዚአብሔር ጻድቅ ነው አይሳሳት አንድም ስህተት የለው እንደ ቃየል ማጉረምረም እንችላለን ግን እግዚአብሔር አንድም አይሳሳትም የድርጊታችን ውጤት ነው እግዚአብሔር ጻድቅ እንደሆነ ይናገራል ቁጥር 8 ጌታ ሆይ በአንተ ላይ ኃጢአት ስለሰራን ለእኛና ለነገሥታችን ለአለቆቻችንና ለአባቶቻችንም የፊት ረፍት ነው አፍራት የፊት አፍራት ነው ፐብሊክ ሼም ማለት በአደባባይ መዋረድ ነው እና እግዚአብሔር አንተ ጻድቅ ነህ የጸሎቱን ተመልከቱ እኮ አትሳሳትም የደረሰብን ነገር ሁሉ የሚገባን ነው ከዚህ በላይም ሊሆን ይገባ ነበር እንደኛ ማንነት ቢሆን ኖሮ መበተኑ አገር መፍረሱ ምርኮኛ መሆኑ ያለ አገር መንከራተቱ የሁሉ የሚገባን ነው አንተ ጻድቅ ነህ አትሳሳትም ማለት ነው ነገር ግን ለኛ ለአለቆቻችንም በሩቅም በቅርብም ላሉት ሁሉ ኢየሩሳሌም ለቀሩት ርዝራዦች ሌላው ቀርቶ ቀደም ብሎ ከይሁዳ በፊት ምርኮ በ አሶር መንግስት በሄዱት 722 ላይ በተማረኩት እስራኤላውያን አስሩ ነገዶች ሁሉም በተበተነበት ለኛ ግን ይሄ የፊት አፍረት ነው የፊት አፍረት ፐብሊክ ሼም ማለት ነው ለምን ይሄ ጴንጤ ይሄ ክርስቲያን ነበር ይሄ እግዚአብሔር ሰው ተብሎ የሚገኝበት ወራዳ በጣም ኢስ ሼም እግዚአብሔርን ማሰደብ ነው ቁጥር 9 ቁጥር 10ን ተመልከቱ በርሱ ላይ ምንም እንኳን ያመጽን ብንሆንም በባሪያዎቹም በነቢያቶች በፊታችን ባኖረው በሕጉ እንድንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳን ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው አልሰማንም የሁሉ የደረሰብን ትክክል ነው ነቢያትን አላዳመጥንም እግዚአብሔር ተናግሮ ነበር በባሪያዎቹ ያም ሆነ እንዲያለ ሰዎች ብንሆንም እንኳን ምህረትና ይቅርታ ያምላካችን ነው አያችሁ የተከሰውን ነገር የሁሉ ሆኗል ግን ምህረትና ይቅርታ ያምላካችን ነው በዕብራይስጡ መጽሐፍ ቅዱስ ምህረትና ይቅርታ የሚለው ፕሉራል ነው በብዙ ቁጥር ነው የተጻፈው እና ስለዚህ ምን ማለት ነው እግዚአብሔር የአንድ ምህረት አይደለም የብዙ ምህረት አይደለም እንዴ ማህሪ ነው አንድ ይቅርታ አይደለም እግዚአብሔር ያለው የብዙ ይቅርታ አምላክ ነው ስለዚህ ምህረትና ይቅርታ ያንተ ናቸው እኛማ እኛ ነን ጉደኞቹ ይላል ሲጸልይ የሚገባንን ያውም አላገኘንም የበለጠ ሊደርስብን ይገባ ነበር ግን ነኚህ ሁለት ነገሮች ለምን አያያዛቸው ምህረትና ይቅርታ ያው ልብ በሉ ይቅርታን ለማግኘት ከእግዚአብሔር የምንችልበት አንደኛው ብቸኛው መንገድ ምህረት ነው እግዚአብሔር ምህረት ስላለው ይቅር ማለት ይችላል ከምህረቱ የተነሳ ነው ይቅርታ የሚገኘው ለዚህ ነው ያያያዘው አንድ አይደለም ብዙ ይቅርታ ብዙ ምህረት አለው ተጸጽቶ ለሚለምን ኢሳይያስ 55:7 ክፉ ሰው መንገዱን በደለኛው ማሳቡን ይተው ወደ እግዚአብሔር የሚመለስ እርሱም ይምረዋል ይቅርታውን ብዙ ነውና ወደ አምላካችን ይመለስ እንደሰማነው ነው መመለስ ፊቴን ወደ እግዚአብሔር አቀናው እንዳለው ክፉ ሰው መንገዱን በደለኛ ማሳቡን ይተው ወደ እግዚአብሔርም ይመለስ እርሱም ይምረዋል ቁጥር 11 እስራኤልም ሁሉ ህግን ተላልፈዋል ቃልንም እንዳይሰሙ ፈቀቅ ብለዋል በእርሱ ላይ ኃጢአት ሰርተናልና በእግዚአብሔር ባሪያ በሙሴ ህግ የተጻፈው መሐላና እርግማን ፈሰሰብን አዎ ሁላችንም በድለናል
دنامي باليلم هلا كنا بسرائيل هلو إلى القالن إن دايسمو فقق بلوال بانتل باملاكا كن لهات ياسرتنال كزي يتنسى بباريا بموسى يتنقر ورقمان هلو فسسبن يتون ياسبين مثلا يجوال تلانت ماتا أنا بنبر وهي بزي مزمرا نبر كني بيروي نبر كوين ما نبو هنن بباريا بموسى يتنقر وتنو زداغم حياسمنت زلواويان حياسدستنو رجم سلوانا اندين نبب على ركولاتشوم هيدو نامرافو نامبوت اكزاوير لسرائيلوان يسدتو مرچا كالين بسامة بتتازز راستوانا اللهنجي چرا اتونم اندي هينت بركت يا جنيا اندي هينت بركت باتسامة جن اكزاويرن باتتازز يمي متاو مرگم عادرسنو ببارا بموسي يتنقروا مرقموا له فاسسب مرتعنا براتشو مرتعاتشن وصانياتشن يمن قبابتن قباتشنن يوصنال اينو انا بيتاززون ورو قدر اسرا هولد ديت على صلوتنا اجك فونا قرنم بنيا لاي بممتعتو بلايتشن انا بنيا الزن بتشو متفراجو تشاتشن لاي تناقرون كالا سنة በኢየሩሳሌም ላይ እንደ ተደረገው ያለ ነገር ከቶ ከሰማይ ሁሉ በታች አልተደረገም እና ረጅም ጸሎት ነው እዚህ ጋር ምን ያው አጭሩን ነው የጾምኩ ስላለ ቀን ሁሉ የጸለየው ነው የተጻፈው በጣም ጥቂቱ ነው ግን እንዴት አድርጎ እግዚአብሔር ፊት ራሱን ያዋረደ እንደጸለየ ግን ተመልከቱ እና አሰማ ብለን ነው ባለመታዘዝ ነው ዘዳግም 28 ዘሌዋውያን 26 እኮ ከሚናገረው ነገር አንዱ በባዕድ አገር ጠላት እንደሚመጣ ምርኮ እንደሚሄዱ እዚህ እና ያሁን ያልኩት ላይ ባይታዘዙ ምርኮ እንደሚሄዱ ምርኮኛ እንደሚሆኑ ሁሉ አስጠንቅቋል አሰማንም የሁሉ ነውብናል ስለዚህም ቃልህ በእኛ ላይ ተፈጸመዋል ባለቆቻችን በንጉሶቻቸው ሁሉ ሳይቀር ታያላችሁ ንጉሱ አምስት 86 ላይ የመጨረሻው ሶስተኛው ምርኮ ላይ እኮ ንጉሳቸው ምርኮ ሄደዋል እንዴት ነው ሄደው ያየነ ሄደው የተራመደ የሚያስተውሳል አይኑን እንዴት አደረጉት ጎትጉጦ አወጡት አው ይሄ ሁሉ ደረሰብን ቁጥር 13 ቁጥር 14 በሙሴም ህግ እንደተጻፈ ይክፉ ነገር ሁሉ መጣብን ከአጥያታችን ምንመለስ ወነተንም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት አለመንም ስለዚህም እግዚአብሔር ክፉ ነገርን ጠብቆ በእኛ ላይ አመጣ አምላካችን እግዚአብሔር በሚሰራው ሥራ ሁሉ ጻድቅ ነውና እኛም ቃሉን አልሰማንምና አቤት ጸሎት አምላካችን እግዚአብሔር በሚያደርገው ነገር ሁሉ በሥራ ሁሉ ጻድቅ ነው አይሳሳትም አልሰማንም አላደረግንም አልታዘዝንም ስለዚህ የሆነ ሁሉ ትክክል ነው ማለት ነው ቁጥር 15 እናነባለን አሁንም ህዝብን ከግብጽ ምድር በበረታች እጅ ያወጣ እንደ ዛሬ ቀን ዝና ለአንተ ያገኘ ጌታ አምላካችን ሆይ ኃጢያትን ሰርተናል ክፋትንም አድርገናል ያው እንዴ እንደጸለየ ህዝብን በሚያስደንቅ መንገድ ከግብጽ ያወጣ ያንን በማድረግ ዝና ያተረብ ዝና ነበረው አልነበረውም እግዚአብሔር እቴ ተመልከቱ ራሳቸው እንዲያቺ ቀይ ጨርቃ አርጋ የዳነች ሴት ማነች ያለችው ስለናንተ ልባችን ቀለጠ እግዚአብሔር ያደረገውን ሰምተናል ያሉት ሁሉ ቆይኖ አካባቢ ሁሉ እግዚአብሔር ያደረገውን ሰምተው አካባቢ ሁሉ ተደንቋል እግዚአብሔር ዝና አግኝቷል ያገኛ አምላክ አሁን ግን ይው አዋረድነ ይሄ ስካውን ግን ጸሎት ነው ያደረገው ለምን አላደረገም ከቁጥር 16 በኋላ ግን ተመልከቱ ጸሎቱን ሲቀይረው ቁጥር 16 ጌታ ሆይ ስለ ኃጢያታችንና ስለ አባቶቻችን በደል ኢየሩሳሌምና ህዝብ በዙሪያችን ላሉት ሁሉ ወደ መሰውያ ወደ ሁሉ መሰደቢያ ሆነዋልና እንደ ጽድቅ ሁሉ ቁጣህንና አመት ከከተማ ከኢየሩሳሌም ከቅዱስ ተራራ እንዲመለስ እለምንሃለሁ ያው ለኢየሩሳሌም ከተማ ጸለየ
እንደ ጽድቅ ሁሉ ፍርድ እንደምታደርግ ሁሉ ደሞ ቁጣን መልስ ከተማይቱ ኢየሩሳሌም መሳቂያ መሳለቂያ ሆነናል ፈርሳለች መሰደቢያ ሆነናል አሰድበናል ስለ ጽድቅ ጻድቅ ነህና ስለኛ አይደለም ስለ ጽድቅ እባክህን በኢየሩሳሌም ላይ አድርግ ይላል ኢየሩሳሌምን አስባት ይላል እና ቀጥሎ እንደውም ኢየሩሳሌም የተመረጠች ከተማ ነው ይታወቃላችሁ በአለም ላይ የእግዚአብሔር የሸክና ክብር ያረፈበት ምድር በአለም ላይ ከኢየሩሳሌም በስተቀር የትም የለም የትም እግዚአብሔር እንዳለ ከነ ክብሩ ያረፈበት ቦታ ነው ባክን ይቺን ከተማ አስባት ስለ ጽድቅ ቁጥር 17 አሁንም አምላካችን ሆይ የባሪያህን ጸሎትና ልመናውን ስማ ጌታ ሆይ በፈረሰው በመቅደስህ ላይ ስለ አንተ ስትል ፊትህን አብራ ያው ምኞቱን ታያላችሁ አሁን እኮ ፍርስራሽ ነው ያለው እዛ እሱ ሲጸልይ ፍርስራሽ ነው ያለው ጌታ ሆይ እባክህን በመቅደሱም ላይ ኢየሩሳሌምን አስባት በመቅደሱም ላይ እንደገና ፊትህን አብራ ተመልሷል አልተመለሰም ይሄ ጸሎት ያውም እኮ ጊዜ አልፈጀም ተመልሰውማ ነዝራ ሄዱ ነዘሩባቤል መቅደሱን ሰሩ ነዝራ አብረው ደከሙ ነህምያ ቅጥሩን ሰራ ከዛ በኋላ መቅደሱን ሰርተው ሲኖሩ እንደውም በጨረሻ ላይ ክርስቶስ በነበረበት ዘመን ሄሮድስ አስፋፍቶ ትልቅ አድርጎት ነበር አይደለም እግዚአብሔር ይከበር ነበር መቅደሱ ላይ ፊቱን አብርቷል ጸሎቱ ተመልሷል ባይዘወይ እንደገና ደግሞ ሌላ ኃጢያታቸው ክርስቶስን በመስቀላቸው ሰባይዲ ላይ ደግሞ እንደገና ተፈተኑ አስቸጋሪ ህዝብ አንዳንዶቻችን እንደዛ ነው ታሪካችን ቁጥር 18 ልጨርስ ነኝ አምላኬ ሆይ በፊት የምንለምነውን ስለ ብዙ ምሕረት ነው እንጂ ስለ ጽድቃችን አይደለምና ጆሮህን አዘንብለ ስማ አይነን ግለጥ ጥፋታችንና ስም የተጠራበትን ከተማ ተመልከት አዎ ይሄ ነው ጸሎት ስለ ጽድቃችን አይደለም አንተ ማህሪ ነህና ስለ ምህረትህ ስለ አንተ ስለ ራስህ ስትል ይላል ማረን ከተማዋን ኢየሩሳሌምን መቅደሱን እንደገና ብሎ ይጸልያል የተመለሰ ጸሎት ነው በነገራችን እና ጸሎቱ ተመልሷል ቁጥር 19 እንደውም ጸሎቱን ተመልከቱ ሲጨርስ አቤቱ ስማ አቤቱ ይቅር በል አቤቱ አድምጥና አድርግ አምላኬ ሆይ ስምህ በከተማህና በህዝብ ላይ ተጠርቷልና ስለራስህ አትዘገይ አዎ ስለራስህ ስትል መቼም ወደድንም ጠላንም የእግዚአብሔር ህዝቦች ተብሎ የተነገረላቸው እነሱ ናቸው አይደለም እስራኤላውያን የእግዚአብሔር ህዝቦች ስምህ በላያችን ተጠርቷልና ለራስህ ስትል ስለ ስምህ ስትል እንዲሁ አትተወን ያንተ ህዝብ ናቸው ተብሎ ያው የዓለም መሳለቂያ መሳቂያ መሰደቢያ ከመሆን አድነን እና ስለ ምህረት አትዘገይ ይላል እግዚአብሔር አልዘገየም የእሱን ጸሎት መልሶለታል መልሱን እኔና ዘጋዋለሁኝ ጸሎቱን አልጨርሰም እየጸለየ ሳለ ጸሎቱን የሚያቋርጥ መጣ አሁን እየጸለያችሁ ሳለ የሚያቋርጥ ሲመጣባችሁ አያናድድም ስልክ መዝጋት የሚያስፈልገው ለዚህ ነው ጸሎት ስታርጉ ምንም አንድ እኔ ጎረምሳውኛ ብቻዬን ነው ምኖረው እና ክፍላለችኝ እናቴ ሰጠችኝ እና አንዳንድ ጊዜ ሻውን ከሳርጌ ይፍላብዬ ጸሎትን በረከካለሁኝ ኤው አልፈላም እኮ ሰይጣን ሚልነግርሰም ፈስስ ፈስስ ይለኛል ኖ ኖ ለመጸለይ ከፈለጋችሁ የሚረብሻችሁን ነገር ሁሉ አቁሙ ይሁን የሚረብሽ ነገር ዳንኤል እንዲህ እየጸለየ ሳለ ኢንተራፕትድ ሆነ ግን ኢንተራፕትድ የሆነው ከሰማይ በመጣ ፈቃድ ነው የሆነ ሰው እየበረረ መጣና ክፍሉ ገባ ማን ይመስላችኋል ገብርኤል ነው ገብርኤል ነው እና ጸሎቱ እንደተሰማ ሳይጨርስ እየጸለየ ሳለ የጸሎቱ መልስ እንደተሰማ ገና ስትንበረከክ ገና ስትናገር ነው የተሰማው ብሎ ይነግረዋል የመጨረሻው ክፍል ትንቢቱ ነው ብያቸዋለሁኝ ግን እንዴት ጸሎቱ እንደተሰማ ባጭር ጊዜ በጥቂት ዓመታት ውስጥ ወዲያው አንድ ሁለት ዓመት ቆይቶ ከዛ በኋላ እዝራ ምዕራፍ 1 ከቁጥር 1 እስከ 4 እናነባለን
በኤርሚያስ ማፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉስ በኪሮስ በመጀመሪያው ዓመት እግዚአብሔር የፋርስ ንጉስ ኪሮስን መንፈስ አስነሳ እርሱም በመንግስቱ ሁሉ አዋጅ አስነገረ ደግሞ በጽፈት አድርጎ እንዲህ አለ የፋርስ ንጉስ ኪሮስ እንዲህ ይላል የሰማይ አምላክ እግዚአብሔር የምድር ነገስታት ሁሉ ሰጥቶኛል በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል ከህዝቡ ሁሉ በእናንተ ዘንድ ማንንም ቢሆን አምላኩ ከእርሱ ጋር ይሁን እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ በኢየሩሳሌምም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ በሚኖርበትም ስፍራ ሁሉ ለቀረው ሰው የሀገሩ ሰዎች በብርና በወርቅ በእቃም በእንሰሳም ይርዱት ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው የሚያቀርቡት ሌላ ይሁን ይሄ ሰውዬ ዳንኤል ኢንፍሉዌንሰር ጎታል ሶስት ዓመት አገልግሎታል አርጅቶ ነው ሌት 80ስ maybe close to 90s na influence ndallo yetawoka no beisraeloch memeles bihonum gin azab no egziaber azonyal min ndireg bet ndisaralet adellem de magdesu yisara hullachum hidu bulo awajia wottaso no ye daniel salot sertwal lemin rasun awardo rasun besowoch fit argo egir fi egir la argo benesnu bota qomo ne yesalleyo የምርጃ ጸሎት ለማድረግ ከፈለግን ያ ተሰምቶን ነው አንዳንዴ ጸሎታችን ማይሰራው ወይ ፈራጅ ነን ዝም ብለ እንዴ ያድርገው ነው እንዴ ያድርግላቸው ነው አይሰራም እና ዳንኤል ግን በዚህ አይነት መንገድ ጸልዮ መልስ አግኝቷል እንጸልይ ሳምንት ትንቢቱን እናያለን ገብርኤል ያለውን እግዚአብሔር ሆይ እናመሰግናለን ከኛ ጋር ስለነበርክ